እንቀራለን የሚል ሐሳብ አልነበረኝም ታውቂያለሽ። እና ብቻ በዛ ምክንያት በጣም ባልጠበቅኩት ብቻ ተጎድቼ ነበረ። በሱ ነው ትንሽም ይሆናል ከባድ ጊዜም ትንሽ ያሳለፍኩት። አንድ ከሀገር ውጪ ነበርኩኝ። ከባድ ነው። በሰዓቱ ብዙ ነገር ተፈጥሯል። እኔም በጣም እንትን ብያለሁ ማለት በህመም ውስጥ ተመስገን ነው ብዬ ቅድም ያለፍኩት ለዛ እና በህመም ውስጥ በጣም ብዙ ስቃይ ነው ያሳለፍኩት። ተራርቀን ነበር። ኢቭን ብዙ ነገሮቻችንን በቅርበት አንድ ቦታ ብንሆን ልንፈታ አንችል ነበር። ያኔ በጊዜው ፈታ ነበርና ግን ያው ብቻ ብዙ ፈተና አልፏል። ለበጎ ነው የሆነው። አስተምሮንም አጠንክሮንም ብቻ ብዙ ነገር አልፏል። አሁን ማንሳት አያስፈልግም። አሁን ባለን ነገር ብቻ ባለፈው ነገር አስተምሮን ነው ያለፈው። እና መች ልታገባ አሰብክ? መች ላገባ ነው? መች ልታገባ አሰብክ? እስቲ እንወቀው ጋይስ። ትዳር ነገር ታስባለሽ ነው? አታስብም? አቅጁ አላክ። አይ ዋናው ጤና ነው። ዋናው ሰላም ነው። በዚህ አጋጣሚ አንቺንም ብንሰማ ደስ ይለናል። ምን ይላል? አይቀርም ማግባት አይቀርም። ፈጣሪ ነው የሚያቅደው። እንደዚህ አይነት ትልቅ ነገር የሚያቅደው ፈጣሪ ስለሆነ አዎ ለፈጣሪ መስጠት ይሻላልና ፈጣሪ ያው ዓላማ አለው ለሁሉም ነገር። ያው ዞሮ ዞሮ አይቀርም። እንደዛ ነው። ለወደፊታችን ደግሞ ወደፊታችንን ፈጣሪ ያሳምርልን። አሜን። እና ቅድም ጠይቀኸኝ ነበር እኔ ምንድነው ማግዝሽ ምናምን ብለኸኝ አልመለስኩልህ። ነው በቃ የሆነ ሳላ በቃ ብዙ ወዳጅነት ብዙ ነገር አሳልፈናል። እግዚአብሔር ይመስገን ስለ ሁሉም ነገር። ብቻ ግን ያው እንረዳዳለን። ከጎኔ አትጥፋ። አልጠፋም። በቃ ሁሌም ከጎኔ ከሆንክ ለእኔ በቂ ነው። እኔም ከጎን ለመሆን ዝግጁ ነኝ። አመሰግናለሁ። አውቃለሁ እና እኔም በጣም አመሰግናለሁ። እተማመንብሃለሁ ደግሞ ሁሌም ማለት ብለይሽ ራሱ በሐሳቤ ሁሌም ካንቺ ጎን ነበርኩ። ሁሌ በክፉ አነሳለሁ። የምር ነው የምለው፣ የምር ማርያምን ነው የምላችሁ። እና ጸሎት ሳደርግ ራሱ ይሄንን ስሟን ጠርቼ ምናምን ነገር ጸሎት አደርግላታለሁ። አሳካላት ህይወቷን በቃ ቀና አድርግላት ምናምን ብዬ እግዚአብሔር ልሰክሳቸው አይደለም የምሬን እና አውቃለሁ ሁሌ እና አስባለሁ። አላ ሰው ለጓደኛውም ለቤተሰቡ ምናምን ነገር ጸሎት ያደርጋል። በዛ ማለት ሁሌ በቃ እንደ ጓደኛ ፊት የምትመጣ ሰው ነችና አደርግልሽ ነበር። አውቃለሁ የምር ሁሌ እንዲመችሽ ነው ደስ እንዲልሽ ነው የምፈልገው። እኔም አንተ ሁሌ ደስተኛ ሆነ በቃ አምሮብህ ክት ብለህ ስኬት ላይ ደርሰህ የምትመኘውን ህይወት በቃ ድሮ የምታልማቸውን ህልሞች ፈጣሪ እንዲያሳካልህ ሁሌም ምንም ጸሎት አደርግልሃለሁ። አመሰግናለሁ። በጣም ደስተኛ እንድትሆን ነው የምፈልገው። አሜን። ይሄ ደግሞ ለእኔ ነው። የምር እኔ ብዙ ጊዜ አወራለሁ፣ ብዙዎች ታውቃላችሁ ብዬ አስባለሁና ናቲ በቃ በጣም ጥሩ ልጅ ነው፣ ጥሩ መልካም ሰው ነው እና ነፃነቴን ባይዘው በሱ በጣም ነው የምወደው ማለት ነው። በጣም ነፃነት ነበረኝ ከሱ ጋር በነበርኩበት ሰዓት ምናምንና ብቻ አሁንም ቢሆን እንደምታዩት ይኸውና ካሁን እየተንከባከበኝ ነው። እኔ ነበርኩ መንከባከብ የነበረብኝ። አንተ እኮ ነህ ከሰው ሀገር እንደው የመጣኸው። እኔ ሀገር ቤት ነኝ ያለው ቢያንስ እኔ እዚህ ጋር ቤተሰብ አገኛለሁ ምናምን። አንተ እዛ ብቸኝነት ይኖራል። በእርግጥ ሰው ሀገር ነው ምናምን እና እኔ ነበርኩ መንከባከብ የነበረብኝ። አንቺ ትንከባከብ እኔ እንደተንገራ ለራሴም ነው ራሴን እየተንከባከብኩ ነው ባንቺ የተነሳ እና እውነት ደስ ብሎኛል የምር Thank you. ለማንኛውም ምሳችንም ደርሷል። ስለዚህ ነገር እናመሰግናለን። ሰላም እንደርገስ
እንብላ። እናመሰግናለን። እናመሰግናለን።